መንግስት እየደከመ ነው እየጠነከረ አልመጣም የሚልም ሐሳብ ተሰንዝሯልና መጪው ጊዜ ምን እንደሚመስል ማወቅ የምንችልበት ጊዜ ላይ አይደለንም ተብሏል። በሀገራችንም በተለያዩ አካባቢዎች ግጭቶች አሉ። ብሔርተኝነትም ከልክ በላይ እየሰፋ መጥቷል። እንዲሁም ደግሞ የጥላቻ የሚመስሉ ቃላት የሚሰነዘሩበት እንዲሁም በጥላቻ የመተያየትና እርስ በርስ የመነቋቆሩም ነገር እየበዛ መጥቷልና ይሄንን ሐሳብ እናንተ እንዴት ነው የምትጋሩት? በተለይ ደግሞ አሁን ካለንበት ሁኔታ አንጻርና መጪው ጊዜ ሲታሰብ በዚህ አካሄድ እስከምን ድረስ ያስኬደናል ብሎ ማሰብ ይቻላል? ካቶ ማነል ጀምርና በዋዳለት ለዚህ ማሳያ የሚሆኑት ነገሮች ምንድን ናቸው? ስንል ምን ስላየን ነው አይቲክ መታየት አለበት? መንግስት ለዚህ ለመቀየር ወይ ለማስተካከል የሚችልበት ደረጃ ላይ ደግሞ ያለው የሚለውን ማየት ያስፈልጋል። የህዝብ ፈናቀሉ የሚታይ ነው። መሞቱ ከአንድ ክልል ኢዝሊ ወደ ሌላው መንቀሳቀስ አለመቻሉ የሚታይ ነው። ግን ይህን ለማስተካከል መንግስት ያወጣው አቅጣጫ የሚያስችል ነው የሚለውን ስናይ እንደ መንግስት አንደኛ፣ ሁለተኛ ሀገር በሀገር ደረጃ ባለችበት ብቻዋን ብትኖር አለችም ከሌሎች ጋር ኢንተራክት የምታደርግናት። ስለዚህ ከአካባቢ ሀገራት ጋር ከግሎባል ፓወርስ ጋር ያለን ኢንተራክሽን አይተን ደግሞ ይሄ አሁን በያዝነው አቅጣጫ አሁን ባለንበት መንግስት ነፃ ሆኖ በራሱ መፍታት ይችላል ወይ የሚለውንም ማየት ይፈልጋል። የፌደራል መንግስት ላይ ኢህአዴግ አለ ወይ ከተባለ አሁን የለም ነው የሚሆነው። በሁለቱ በሀሳቡ በፕሮግራሙ ግሩፕ ላይ መንግስት ላይ ሆኖ አለ ወይ ከተባለ በተለያየ መልኩ ጊዜ በተለያየ ጊዜ ፕሮግራሙ እየተቀየረ በሚመስል መልኩ ይዘር መመሪያ በሚመስል መልኩ ይወጣል ወይም መሪዎቹ ኢህአዴግ ላይ ያሉ አመራሮች ይናገሩታል። በየክልሉ ኢህአዴግ አባል የሚሉ ድርጅቶችም በሚያፈርስ መልኩ ይሄዱበታል። ሁለተኛ ራሳቸው ድርጅቶች ውስጥ እንደ አንድ አብረው ግንባር መሰርተው በአንድ እዝ ተግባብቶት በሚገባበት መልኩ የሄድ ነው ካልን አናርኪካል ነው ሁላችን መኮንን። ስለዚህ በየራሳችን እንሂድ በሚል መልኩ ካልሆነ በስተቀር መሪ ድርጅት በሌለበት ግለሰቦች ሊኖሩ ይችላሉ። ግን መንግስት ግለሰቦች ብቻ የሚያሰሩት አይሆኑ። ግለሰቦቹ ስብስብ እና ስትራክቸሩ እና ስትራክቸሩ የሚመራበት ህጉ ወሳኝ ነው። የሚሽን ያው ህግ ያስፈልገዋል፣ ስትራክቸር ያስፈልገዋል፣ ሰው ያስፈልገዋል። ስለዚህ እነዚህ ላይ አማኞት ከሌለ ሬጅስተር ብሎ መውሰድ አይቻልም። ክልሎች ላይ ስንሄድ ደግሞ በጣም ብዙ ክልሎች ወረዳዎቻቸውን እና ቀበሌዎቻቸውን የማያዙበት ደረጃ የደረሱ አሉ። በግልጽ በተለያየ ሚዲያም ቴንደንስ አለ በሚል የሚገልጹበት አክቹዋሊም የሰው መሞት፣ ንብረት መዘረፍ፣ ነፃነት እንትን ማስቆም የማይችሉበት በስትራክቸራቸው በራሱ በውስጣቸው የማይችሉበት፣ ሁለተኛ እርስ በራሳቸው በትክክል መናበብ የማይችሉበት ደረጃ ላይ ካለ በእውነትም ችግር ስለ ያለ ነው የሚለውን ያሳየናል። ሌላኛው እቺ ሀገር ባለፉት የተወሰኑ ዓመታት ብዙ ጥሩ ነገር አግኝታለች፣ ብዙ መጥፎ ነገር ነበራት ማለት ይቻላል። ብዙ ጉዳቶችም ችግሮችም ነበሩ። ችግሮች ባይኖሩ ወደ ችግርም አንገባም። በእርግጥ ነው ጥሩ ነገርም ተሰባስቦ መጥቶ በደንብ ካልመራኸው ስትራቴጂካሊ ካልተሸጋገርክበትም ወደ ችግር ያመጣሃል። ግን የተንጠባጠቡ ነገሮች እንዳሉ የሚያሳዩ ነገሮች አሉ። 3-4 ዓመት በፊት ብዙ ነገር ሲነሳ ነበር። ሙያዊ በሆነ ጥሩ ያልሄድንባቸው ስለ ህገ መንግስታዊነት ላይ አምና ተካካይ ነው አንዱ ከምልት ፓርቲ ሲስተም ውጭ ኮንዲሽናሊዝም ነበረ። በግልጽ ሲነሳ ነበር በትክክል አይደለም እየሄድን ያለ ነው። ኮንዲሽናሊዝም ህገ መንግስቱ ብቻ አይደለም ተግባራዊነቱ ተቋማዊነቱ ነው በዋናነት እየተባለና ብዙ ችግሮች እንዳሉ ይታወቃል። ግን ደግሞ ብዙ ጸጋዎችም ነበሩ። ለምሳሌ 3 ማንሳት እችላለሁ። ጥሩ አንደኛው ኢኮኖሚክ ግሮዝ ነው። ልማት አለ ወይ የለም ሊያከራክር ይችላል። ኢኮኖሚ እድገት እንደነበረ ግን ቁጥር ስለሆነ አያከራክርም። ክርክሩ የነበረው ይሄ እድገት የተወሰነ ሰው የሚጠቅማል ወይ ደግሞ ሶፍት እንትን ላይ አልመጣም የሚለው የዴቨሎፕመንት ቨርስ ኢኮኖሚ ግሮዝ ካልሆነ ኢኮኖሚ ግሮዝ ነበረ የሚታይ ማለት ነው። ከዛ በኋላ ደግሞ እሱ የሄደባቸው የልማት እንትኖችም አንዳንድ ቦታዎች ላይ ይታያል። የሚሊኒየም ዴቨሎፕመንት ጎልስ ቀድሞ ካሳኩ ብዙዎቹ ፓርቶች ማለት ነው ሀገራት ውስጥ አንዷ ኢትዮጵያ ነበረች። ላይፍ ኤክስፔክተንሲ ነጥብ እንኳን ከወሰድን ቀላል አይደለም። 19 ዓመት መጨመር በህዝብ እድሜ ላይ እና ይሄ አንድ ያመጣንበት እንትን አሁን መሸርሸር ጀምሯል።
ከነ ሙሉቱን መሸርሸር ጀምሯል። ሌላ የውስጥ ሰላም ነበር። የውስጥ ሰላም አንዳንዶቹ በግጭት ቦታ ላይ የሰላም ደሴት ብለው ስለመግለጽ ድረስ የሄዱበት አካባቢዎችን በሙሉ በግጭትና በሽብር ሲነጋ እኛ በሰላም የኖርንበት ሁኔታ ይሄ ኢሜጃችን ተስተካክሎ የውጭ ግንኙነታችንና ኢሜጃችን በተለይ የውጭ ግንኙነታችን ኢሜጃችን ደግሞ በዋናነት የኛ ሰላም ፒሎቨር አድርጎ ለሌሎች ሰላም የቆምንበት ድረስ እንደምታሳውዙ ህንድና ባንግላዴሽ ነበሩ በሰላም ማስከበር የሚታወቁት። 2015 ድረስ አላይ አካባቢ አንደኛ ሆነን ነበር በሰላም ማስከበር። በቁጥር ብቻ አይደለም በአይነትም የአቤ ሪጅን ለየት ያለ ለኢትዮጵያ ብቻ ተሰጥቶና እምነት በጣም ዋሪንግ የሆኑ ፋክሽንስ እምነት የሚጥሉበት መንግስትና ስርዓት እስከመሆንና አሁን እነዚህ ይሄን ያስቻሉ ተቋሞችና አሳሰቦች ባለፉት የተወሰኑ ጊዜያት ዲሌጂቲማይዝ ሆነው እየወረዱ ነው ያሉት። ከዲሌጂቲማይዝ በላይ አንዳንድ ቦታ ላይ ክራክዳውን አለ። ክራክዳውን በሚመስል እንዴ በሙሉ ይሄ ተመቶ በምንድን ነው የሚተካው? ስለዚህ መጥፎ ነገር ሊኖር ይችላል። ያንን መጥፎ ነገር ቀስ ብሎ ማስተካከል አይሻልም ወይ? እንደምን ጠንካራ መንግስት የሚያደርገው መንግስት በዋናነት ለኔ እምነት የሴኩሪቲና ኮንፍሊክትን የመፍታት አቅሙ በተለይ ፍርድ የመስጠት አቅሙ ነው። ኮንፍሊክት ሌላው ተከታይ ነው። በእኛ ሙያ የመንግስት ትራዲሽናል ፈንክሽንስ ናቸው በዋናነት ሁለት ናቸው፣ አገርን መከላከል፣ ቀጥሎ ደግሞ በውስጥ ኮንፍሊክት ሲነሳ ኮንፍሊክትን መፍታት ነው። ስለዚህ ፖሊስ፣ ፍርድ ቤት እንደሚመጣ የኢኮኖሚ እና ከሱ ጋር ተያይዞ ኮንትሮል የማድረግ ይሄ ስታንዳርድ ሬጉሌት የማድረግ ሌሎቹ ተጨማሪ ስራዎች ናቸው። ምክንያቱም መጀመሪያ ሀገር እንደ ሀገር ከሌላ ጥቃት መከላከል፣ በውስጥ ደግሞ እንዳትጋጭ ማድረግ ስላለበት ማለት ነው። ሌላው የሚከተል ነው ቀስ ብለ ይህን ጋር በኋላ የሚመጣ ነው። እና ትራዲሽናል ፈንክሽን የሚባሉ በዚህ ላይ ልዩነት የለም። ከሀገር ሀገር በአይዲዮሎጂ አትለያይም። በዚህ ጉዳይ ላይ ሀገር አልከራከር የሚል አይዲዮሎጂ የለም። እነዚህ ጉዳዮች ላይ ስጋት መምጣት ጀመረ። በሚዲያም በምንም ከመንግስት በራሱ በቀጥታ አታክ ማድረግ እነዚህ ኢንሽንስ ከአታክመንት ደግሞ ወደ መፍረስ የሚመስሉ ነገሮች ሪፕሌስመንት ሳት ዚን ስታደርግ ሪፕሌስመንታችን ከውጭ ነው እንደሚሆነው የሚል ምንድን ነው የሚሆነው ወደሚል እያስገዳ ና እነዚህ አይነት ነገሮች ስታይ ስጋቱ ዝም ብሎ ስጋት አይደለም። በስነ ሀሳብ ደረጃ ምታስቀምጠው ሳይሆን በተግባር ነው ያለው። አንድ አካል ከዚህ ተነስቶ ወደ ሌላ ለመሄድ የሚፈራበት ሄጃለሁ ሲልም ምን ታደርጋለህ ለምን ትሄዳለህ የሚባልበት አሁን ኢትዮጵያዊ ራሱ ወደ አንዱ ለመሄድ የሚፈራበት ደፍሮ ቢሄድም ለምን ሄድክ የሚባልበት ነገር ሲመጣ ከመሻል ወደ መባስ ነው። እዚህ አራት ወር ሶስት ወር የሚፈጠር አይደለም። የቆዩ አሳሰቦች ነበሩት፣ ግን ሂደቱ ወደ መሻል ከመሄድ ወደ ማቆልቆል የሄደበት መሆኑ ነው። እንግዲህ ስጋቱን የሚታይ ነው። አቶ የማነ በአጠቃላይ አሁን መንግስት ደክሟል ወይ ተዳክሟል እየተባለ ያለ በዋናነት ይመስለኝ ህግ ከማስከበር ነው፣ ከሰብአዊ መብት ጥበቃ በተያያዘ መልኩ ነው እየተነሳ ያለው እና ህግ ማስከበር ላይ ህግ አውጪው አካል የወጡ ህጎች በአግባቡ የመፈጸም አቅም፣ የፍርድ ቤቶች ውሳኔ ኦቶሪቲው የማስፈጸም አቅም ሲታይ በዚህ ሶስት አራት ዓመት የመዳከም ሁኔታ የታየበት ሁኔታ አለ። ፍርድ ቤትን ጭምር እስከ መድፈር አይነት ነገር የታየበት ሁኔታ አለ። ህግ ማስፈጸም አልጣር ስንል አሁን ሰብአዊ መብት ዙሪያ አሁን ያለው መንግስት የተሻለ እንደሆነ ተደርጎ ይቀርባል። በደጋፊ የምንበለው በብዙ ሰዎች እንደዚያ አይነት አቀራረብ አለ፣ በሚዲያም አለ። እንደውም አሁን ያለው መንግስት ለባለፈው መንግስት በሰብአዊ መብት እንደሚከስ ከሳሽ ሆኖ የሚቀርብበት ሁኔታ አለ። አሁን ከሰብአዊ መብት አንጻር እንዲያው ሰብአዊ መብትን ምንድን ነው እያስብን ያለ ነው ስናስቀምጥ፣ ሰብአዊ መብት በመሰረቱ ሶስት ግዴታዎች የሚያስቀምጥ ነው ለመንግስት። አንድም የመብት ጥሰት እንዳይኖር እንዲከላከል ነው። ራሱን ማመጣስ ብቻ አይደለም፣ ሌሎች እንዳይጥሱ ለአንድ ዜጋ መብቱ በሌሎች ቡድንም ይሁን በግለሰብ መብቱ የሰብአዊ መብቱ ክብሩ እንዳይጣስ መከላከል ነው አንዱ። ይሄኛው ፌል ካደረገ ራሱን ተከሳሽ ነው። እሱ ስላራገው ብቻ ደልብሬት ሊራሱ የራሱ በራሱ ጉልበት በራሱ መሳ ጠበንጃ ባለመፈጸሙ ምክንያት ስላልፈጸመ ብቻ የሰብአዊ መብት ጥሰት አላካሄድኩም ማለት አይችልም። ተጠያቂ ነው መንግስት፣ እንደ መንግስት ማለት ነው በገባበት። ሁለተኛ ማክበር ነው። ምናልባት ሰብአዊ መብት የማክበር ሁኔታ ሊኖር ይችላል። እንደ መንግስት ራሱ ለመጣስ ፍላጎት አለማሳየት ወይ ደግሞ ራሱን መጠበቅ አብስቶ ሪፍሬን ማድረግ ከሚለው አንጻር በጥሩ ሁኔታ ሊገለጽ የሚችል ይመስለኛል። ስለ ሰብአዊ መብት በተለያየ ጊዜ በሚዲያ በመንግስትም በጠቅላይ ሚኒስትራችን ተደጋጋሚ የሰብአዊ መብት
ቃላቶችም ጭምር እየተነሱ እየሰማነውና ቱም ሪስፔክት ከሚለው አንፃር ማለት ነው። ከዛ ደግሞ ፉልፊል የሚል ነገር ማለት ነው። ተጠናክሮ ሰው በመብቱ የዝም ብሎ እንዲያስፈጽም ጭምር አቅም መፍጠርም ጭምር ነው። ስለዚህ በአጠቃላይ በእንደዚህ ሁኔታ ነው የምናየው። በዚህ ሲናዮች በጣም ችግሮች አሉ። ቅድም አቶ ለማለት ሲገልጸው የነበረው ከቦታ ወደ ቦታ መንቀሳቀስ ሰው መብት ነው። እንግዲህ የኢትዮጵያ የህገ መንግስት ብቻም አይደለም ዩኒቨርሳል የሚባል መብት ነው። የሰው በመሆኑ ብቻ መንቀሳቀስ ከአንድ ሀገር ወደ ሌላ ሀገር ያለው የኢሚግሬሽን ቤሪየርስ ካልሆነ ውጭ አንድ ሰው ከአንድ ቦታ ወደ ቦታ መንቀሳቀስ ሰው መብት ነው። ይሄኛውም ይሄ በኢትዮጵያ በጣም እጅጉ የተገደበበት ሁኔታ ነው ያለው። አንድ አካባቢ ያለው ሰው ሌላ ቦታ አካባቢ ፍርሃትም ጭንቀትም ለማለፍ እንኳንስ ለመነገድ ሸቀ ለመገበያየት ይቅርና ለመኖርም ጭምር የተቸገረበት ሁኔታ ነው ያለው። ከዛ ያልተጠበቁ ጥቃቶችም አሉ። ሰርፕራይዝ ሾክስ ጥቃቶች ምናምን አሉ። በዚህም በዛም እያጋጠሙ ያሉት በጣም እየተበራከቱ ነው ያሉት። አሁን በሁለት መልክ ነው የምናየው። አሁን መንግስት በመንግስት ብቻ እየተፈጠረ ያለው ችግርም አይደለም። በማህበረሰባችንም በአስተሳሰብ ይሁን በባህሪ ለውጥ መጥቷል። የመንግስት ተግባር እና የመንግስት የሚባል የመንግስት ሞኖፖሊ የሚባል ነገር ወደ ዲሴንትራላይዝ የተደረገበት የግለሰብ የቡድን የሆነበት አሁን መንግስት ነው ህግ ማስከበር ያለበት። መንግስት ነው ተገቢ ክስ አቅርቦ በፍርድ ቤት እንዲዳኝ አድርጎ ተገቢ ቅጣት እንዲደረግ ማድረግ ያለበት የመንግስት ናቸው ይሄ ተብሎ የነበረው እምነት አሁን እየተሸረሸረ ግለሰቦች፣ ቡድኖች ሰዎችን እያጠቁ ራሳቸው እየፈረዱ ራሳቸው ጥቃት እያደረሱ ያለበት ሁኔታ ነው ያለው። ስለዚህ ቫዮለንሱ የስቴት የነበረው ቫዮለንስ አሁን ዲሴንትራላይዝ ተደርጎ ወደ የምድሩ ወደ የአካባቢ ገብቶ አስቸጋሪ የሆነበት ሁኔታ ማለ ከቁጥር ውጭ እየሆኑ ምነዋል። እና አሁን ካለው መንግስት ጋር ተጠያቂ ማድረግ ሂስ ማድረግ ጋር መገናኘት የለበትም። ከሀገሪቱ ህልውና ጋር መገናኘት ያለበት የሀገሪቱ ህልውና ጉዳይ ደግሞ የዚህ ጀኔሬሽን ብቻ ሳይሆን ኦቨር ጀኔሬሽንስ ወደ ሌላ ጀኔሬሽኖች የሚሄድም ጭምር እንኳንስ በአንድ 80 ወይ ሞቶ ዓመት የሚኖር አንድ መሪ አይደለም ማሰብ ያለብን ወይ ትውልድ ከዛ በላይም ጭምር ነው። እንደ ዜጎችም እንደ የዚህ ሀገር ሰዎች ማሰብ ያለብንም እንደዛ ነው። አርቀን ነው ማሰብ ያለብን። አሁን ያለው ሁኔታ ጎራ ነው ያለው እንደሚታወቀው፣ ወይ እንደዚህ ነህ ወይ እንደዛ ነው። የሆነ ነገር ስታወራ ስለ ሀገርም ጉዳይ ከሆነ ለመንግስት እየነካህ እንደሆነ ወይ መደመር ነው ወይ አለመደመር ነው አይነት ነገር እየሆነም ጭምር ነው ያለው። እና አስቸጋሪ የሆነው የሚመስለኝ በዚህ በልኩ ስናየው ትልቅ ድክመቶች አሉ። ሰብአዊ መብት ከመጠበቅ አንጻር፣ ህግ ከማስከበር አንጻር በጣም ችግሮች ያሉ ችግሮችም የኢንስቲቱሽን ብቻ ሳይሆን የባህሪ ክፍት ለውጦችም እየታዩ ነው። እነዚህ በጣም አደገኞች ነው የሚሆኑት ለቀጣይ ወደ አናርኪ የሚባሉ የሰፈር አናርኪ የበጥባጭ ሀይለኛ ግሩፕ ህግ ራሱ የሚፈጥር ወይም የሚሰፍ የሚሆኑበት ሁኔታ አለው። ከዚህ ጋር በተጓዳኝ እየመጣ ያለው ችግሮችም አሉ። በኢኮኖሚ ላይ ራሱ ጫና እየፈጠረ ነው ያለው። አንድም የግብይት ነፃነት ይፈልጋል፣ ሴኪሪቲ ፕሮቴክሽን ይፈልጋል። ህግ የማይከበርበት ከሆነ ትራንዛክሽን ሊኖር ግብይት ሊኖር አይችልም፣ እምነትም ሊኖር አይችልም። ስለዚህ ፕሮዳክሽን ላይ ራሱ ትራንዛክሽኑ ፕሮዳክሽን ላይ ራሱ የሚፈጥረው ጫና አለ። በተጨማሪ ደግሞ በተጨባጭ ግብር ላይ ደግሞ ራሱ ችግር ይፈጥራል። መንግስት ተገቢውን ግብር በአግባቡ እየሰበሰብኩ አይደለም ብሏል። አሁን በቅርቡ ጊዜ የጉምሩክ ኃላፊ መግለጫ የሰጡበት ሁኔታም አለ። እንደዚህ አይነት ችግሮችም ጭምር ነው ያለው በየአካባቢ እና ይሄ የመንግስትን መዳክም ብቻ ሳይሆን አገሪቱንም እንዴት ትቀጥላለች የሚል ነገር አሳሳቢ የሚያደርግ የሚመስለኝ። እኔም የየማነና የገሬ ሸራርጌ አሁን ያለን ሁኔታ መጀመሪያ ከኢትዮጵያ ስቴት ባህር ታሪካዊ ካየ ነው እና የኢህአዴግ ባህርና አሁን ያለው ሁኔታ ብናየው አንድ መንግስት ወይም ደግሞ አገር የሚያስብሉት ሁለት ነገሮች አሉት። ያ ሶቨርንቲ ዲፋይን ስናደርገው ሉዓላዊ አገር ነው ስንለው ሁለት ነገሮች እንደሚሰራ ኤክስፔክት አድርገን ነው እኛም የሉዓላዊ አገር ዜጎች ነን እንድንል። ማለት መንግስት ትልቁና የመጀመሪያ ዲፋይኒንግ ፋክተር እና ለድርድር የማይቀርበው ህግና ስርዓት ያከብራል ወይ ነው። ሎው ኤንድ ኦርደር የማያከብር መንግስት ከሆነ መንግስትነቱና አገርነቱን ይጠፋል ማለት ነው። ምክንያቱም ይህንን ከተዳከመ ዜግነቱን ይጠፋል ማለት ነው። ፐርፐዝ ኦፍ እኔ በኢትዮጵያ የምኖረው ወይም ደግሞ እንደ ትግራይ ሰው የሚሆነው የእኔ ፐርፐዝ ትግራዋይነትም ጭምር እኔ ትግራይ የሚሆነው ባህሌን፣ ታሪክን፣ ቋንቋዬን እና የትግራይ መንግስት ማለት ደግሞ እነዚህ የሚያከብር ነው። የኢትዮጵያ መንግስት ማለት ደግሞ የኢትዮጵያ ዜግነት አለኝ ማለት ህግና ስርዓትን ያከብርልኛል ነው። ሌላ ኮንትራት የለው። ስለዚህ ሉዓላዊነቱ ህግና ስርዓት የማያዳክም ከሆነ እግረ መንገድ ምንድን ነው? መንግስት ኮርሲ ፓወርን አይጠቀምም። ኮርሲ ፓወር ደግሞ በሌሎች ፕራይቬታይዝ ተደርጎ ዲሰንትራላይዝ ተደርጎ መንግስት ራሱ ማኒፕሌት ተደርገዋል ማለት ነው። ስለዚህ የዚህ ውጤቶች ደግሞ አይተናል። የማን እንዳለው ዲስፕሌስመንቱ ሀይ ነው።
ከዲስፕሌስመንት በላይ ግን አሁን ገዢ ህግ ሆነ ያለ የሚመስለኝ ያደግ ህግም አይደለም የህግ መንግስት ማለት ፍራቻ ነው። ሰው በፍራት ነው የሚገዛው። በፍራት ማለት ደግሞ ምንድነው? የሚቃወም እንዳይቃወም ወይ ማልተደመርክም የሚል ይመጣበታል። እሱ ብቻ አይደለም የመደመር የሚመራ አመራር ብቻ አይደለም የሚወክሰው። ሌላ ሰውም ራሱ በክፉ የማየት የማግለል ማለት ነው። ስለዚህ አንተ ነፃ ሆነ ሐሳብን የመግለጽ አገሪቱ እዚ አሁን ያለችበት ሁኔታ ለመግለጽ ሲቸገር ሁሉም ሰው በፍራቻ ነው የሚኖረው ማለት ነው። ስለዚህ እንደምንም ብሎ ሪስፖንሲቢሊቲም ዴሊጌት እያደረገ ነው ወይም ደግሞ ፖስትፖን እያደረገ ነው። ኃላፊነት አይሰማም፣ ምክንያቱ ይፈራል። የስነ ልቦና ጥቃት ይደርስበታል፣ አካላዊ ጥቃት ይደርስበታል፣ መንቀሳቀስ አይችልም። የሱ ብቻ አይደለም፣ የግሉ ነፃነት ሳይሆን የቤተሰብ ነፃነትም ጭምር። እኔ በምናገረው ቤተሰቤና ይነካል ወደሚል ይሄዳል። ምክንያቱ አንዳንዶቹ ፕሮፋይሊንግ በሚመስል መልኩ ይታያል። ይሄ የዚህኛው ብሔር ነው፣ የዚህኛው ድጋፍ ነው። ያ ማለት ደግሞ ትልቁ ነገር ነው። ፍርሃት ገዢ ከሆነ ክሪቲካል ማስ መንግስት መደግፍ አይችልም። ምክንያቱ ብትደግፈኝ የመንግስትን ተቃዋሚ ያጥላልሃል፣ ራስን ብትጠይቅ ደግሞ የመንግስትን ተቃዋሚ አባልነህ ብለህ ትመጣለህ። ስለዚህ ይህንን አንደኛው ፍራቻን ገዥ ህግ የሆነበት የነፃነት የህገ መንግስት ነገ ምን ይሆናል ሰው አመት መሰረታዊ ተብሎ የነበረ አራት ነፃነቶች 1941 የጸደቁ የአትላንቲክ ቻርተር ፍሪደም ፍሮም ፊር ፍሪደም ፍሮም ወንት የሚሉ ነሳሁን ፍርሃት ራሱ የነፃነት ጸብ ሆኗል ማለት ነው። ነገ ምን ይሆናል አንድ ነገር ነው ፍርሃቱ። በምትናገር ደግሞ ባትናገር እንኳን የመንጋ ጀስቲስ የተባለው እሱም ጭምር ነው። ስለዚህ የመንቀሳቀስ መንግስት የተገደበበት። ስለዚህ ይህንን አንዱን ሉዓላዊነት የሚሸራርፈው መንግስት እኔን ሊከላከልልኝ አይችልም፣ ራሱ ማኒፕሌት ተደርጓል። ዜጎች ደግሞ ቤት ገብቶ ለመውጣት ይከብዳቸዋል። ስለዚህ ሉዓላዊነቱ ራሱ ኮምፕሮማይዝ የሚያደርገው። ሁለተኛው የሚመስለኝ ከኢትዮጵያ ታሪካዊ ባህሪ ኢትዮጵያ በህዝብ በባህሪው ዴሞክራሲያዊ ሳይሆን ጠንካራ መንግስትን የሚፈልግ ማህበረሰብ ነው። በመንግስት ትልቅ እምነት አለው ማለት መንግስት ብቻ አይደለም፣ መንግስትም ጭምር የእግዚአብሔርን ተክቶ እንደሚሰራ አድርጎ ነው ሲቀበለው የነበረው። አሁን ግን መንግስት አያድነኝም የሚል ከወሰደው ቫሊዩ ሁሉ ሸርሽሮታል ማለት ነው። የለም ያ ቫሊዩ መንግስት ያለ ከዚህ በፊት የነበረ ምንድን ነው? ክልል ፕሬዚደንት እያለ እንኳን ለጠቅላይ ሚኒስትር ነው ሲጠብቅ የነበረ። ምክንያቱም አራት ኪሎ ያለ ነው እንደ አልቲሜት ስፖር ፓወር ያለው ብሎ ነው የሚያስበው። እዚህ ያሉ መሪዎች ሳይጠይቅ ጠቅላይ ሚኒስትር ሲመጣ ነው መፍትሄ እንዲሆነው። እነዚህ ሁኔታዎች እየተሸረሸሩ ሄደዋል። ሁለተኛ ከኢህአዴግ ባህሪ ደግሞ ኢህአዴግ በጣም የሚገርመው በአዲሱ አሁን ለውጦች የታዩት ለለውጥ ያለን ግንዛቤ ተለያይቶ ለውጥ ማለት ዝም ብሎ በቃ መቀበል ነው የሚል እና መፍራት ነው የሚል አለመናገር አለመ የሚልም ሆኗል። ኢቨን ለውጥ እመራለሁ የሚል ደግሞ ለውጥን ለሚያደናቅፍ እነዚህ አደናቅፋል ብሎ አይነግረውም። ስለዚህ ለውጥም የሚመራም ጭምር ዲፋይኒንግ ፋክተሩ አይነግርም ማለት ነው። ስለዚህ በኢሉዥን ነው የምንሄደው። ያን ሲሆን ደግሞ ምን ይመጣል? ኢህአዴግ ያለ ባህሪው ለምሳሌ ፓርቲን በትነዋል። እኔ አሁን አንድ ትልቁ ኢህአዴግ የመቶ 7 ሚሊዮን አባላት አለኝ ብሎ በየቤቱ የነበረ ኢህአዴግ በየቤቱ አይደለም ከአዲስ አበባ እስከ ጫፍ ዛላንበሳ እና ሞያሌ የነበረ ኢህአዴግ አሁን አባላት የሉትም። ምክንያቱም ኢህአዴግ መኖሩ የሌለ የምታይ አባላቸው ሲሰበስብ አናየም። ኢህአዴግ እኮ እንዲያውም አባላቸው አብዝተዋል፣ ለዲሞክራሲ ሳፎኬሽን ትልቅ ሆኗል ተብሎ የነበረ ከነስሙ ጠቅላይ ሚኒስትሩ ሊያነሱት አይፈልጉትም። አባላትም አሉ ብሎ አይናገሩም። ዝም ብሎ በየጊዜ ሄደው ስራ አስፈጻሚዎች ተሰብስበ የወሰኑትና ወጥተው ለህዝባቸው የሚናገሩት የፍጥጫ የሚሆኑ ይህን በኢኒሽን ደረጃ ኢህአዴግ ሙተዋል ማለት ነው። ሁለተኛ ደረጃ ደግሞ እነዚህ ኢህአዴግ የሚባሉ ፓርቲዎች በዓለም በሚገርም መልኩ ክልሎችን ይዘው የሚዋጉ ፓርቲዎች ናቸው። ለምሳሌ አዲሱ ክስተት ያየ ነው ህወሀት እንደ ገራ ጠላታቸው ነው። የትግራይ ህዝብ ደግሞ ይህ የህወሀትን ቤዝ አድርጎ የመውሰድ ስለዚህ በራሳቸው ያለ በአገር ደረጃና በክልላቸው ያለ ጥያቄ ሲመጣ ህወሀትን እስከሚደመር ድረስ ፍትህና ዲሞክራሲ ፖስትፖን አድርገነዋል በሚል መልኩ ነው እየሆነ ያለ። ያን ደግሞ ምን ያስከትላል? ማህበረሰቡ ለሚደርሰው የጸጥታ ችግር፣ የዲሞክራሲ ችግር፣ የኢኮኖሚ ችግር ህወሀት ቢደመር ኑሮ ወደሚልና ወደ ፖላራይዜሽን እየወሰደ ሄደዋል። ስለዚህ አንድ ግንባር ሆኖ በሰላም እንኳን የማይስማማ ህግና ስርዓት የማያከብር ኢህአዴግ እኮ በየቤቱ አለ የሚባል ፓርቲ ነው አሁን በየትኛው የሌለ ሆኖ የተገኘ። ስለዚህ ኢህአዴግ ማለት በክልል ጠንካራ ክልል መሪዎች ጠንካራ መንግስታት አለት ለማለት ይከብዳል። ምክንያቱ በክልል ያሉ መንግስታት ራስ በሌላ ተወስዷል። እኔ አሁን ከትግራይ ውጭ ያሉ መንግስታት በሌላ መዋቅር ወይም ሆሪዘንታሊ ውድድር ገጥማቸዋል።
በአማራ ኮንሰርን ለምሳሌ በአብና በባዕዴን ያለ ልዩነት ምን ይመስላል የሚለው የአማራ ህዝብ ለማን ነው የሚጠይቀው? ለአብን ነው ለባዕዴን ነው ለአዴፓ ነው? በኦሮሚያም ወነግም ነው ያለን ልጆችም ነው ያለን ለማን ነው የሚጠይቀው? who is responsible? accountable government ያስፈልጋል፣ ህግ እንዲያከብር። ተመሳሳይ በሶማሊያም በደቡብም የምናያቸው ናቸው። ስለዚህ ምን ማለት ነው? ስማቸው በክልል አሉ። ኢህአዴግ እኔ በዶክተር አብይ ነው ያለው ወይም በምርጫ ቦርድ በስሙ ነው ያለ እንጂ ፕሮግራሙም የለም ፊዚካል ኢንፍራስትራክቸሩም የለም። ለዛም ይመስለኛል ዜጋው ግራ እየገባው ያለው ማን ነው እየመራን ያለ ነው። ኢህአዴግ በምርጫ ቦርድ ሴኩላር ነኝ የሚል ግንባር ነኝ የሚል ጨርሻ ላይ ግን ኢህአዴግ ቼርማንና ኢህአዴግ አንድ አባል ድርጅት ባንተ ሰብስቦ ምን ተስማምተዋል አልተስማሙም ሌላ ጥያቄ ሆኖ ሲወጥ ግን ወደ ጦርነት የሚገቡና ህዝብን ይዞ ሲሆኑ በአለምም ዩኒክ የሚያደርገው ይመስለኛል። የፌደራል እነዚህ ፓርቲዎች ግንባር ሆኖ እንዲያውም ኃላፊነት መውሰድ ሲገባ ተስበራሳቸው አንዱን ካላጠፋው ብሎም የሚኖርበት አገር ነው። ይሄ ደግሞ ምን ያመጣልና ማለት ነው? የኢትዮጵያ ባህልን ጠንካራ መንግስትን አጥተናል። ሁለተኛ የኢህአዴግ ባህሪ ደግሞ ኢህአዴግ በሁሉም ቦታ አለ እንዲያውም ወደ ፖሊስ ስቴት ተቀይሯል ሲባል የነበረ አሁን ከነጭ ኢንሹንም የለም ሲመራም አይታይም። ለዛም ይመስለኛል ፌደራል መንግስትን የሚጠይቀው ድጋፍ አያደርግም። ክልሎችን የሚጠይቁት ደግሞ ፌደራል መንግስት ድጋፍ አያደርግም። ህግና ስርዓቱ ደግሞ ይህንን ምን ፈጥሯል? ፓወር ቫክዩም ፈጥሯል። ኢህአዴግ ቨርቲካል ሳይሆን በኮማንድ የሚተዳደር በህግና ደንብን የሚተዳደር ሳይሆን ሆሪዞንታል ሆኗል ማለት ነው። ሊደርሺፑ ማን ነው ኃላፊነት የሚወስደው? አሁን ለኢህአዴግ ኃላፊነት የሚወስድለት ያለ አይመስለኝም። ስለዚህ ወይም ለዶክተር አብይ ነው ለግላቸው የምንጠይቀው ወይም ደግሞ ሌሎቹ ኃላፊነት ለመውሰድ ፍላጎት ያላቸው አይደሉም። ስለዚህ ምን ሆነ ማለት ነው? የምንጠይቀው ጭምር ማለት የምንጠይቀው ብቻ አይደለም የምንደግፈው መንግስት እንደ ግንባር አሁን ምርጫ አሸንፎ መንግስትን የመሰረተ ፓርቲ ነው ልንጠይቀው ለኢህአዴግ። ግን አሁን ሆኖ ያለ ምንድን ነው? በየግላቸውም ከሌላ ፓርቲ መርጀር ይፈጥራሉ፣ በየግላቸው ደግሞ ሌላን ይወቅሳሉ። ይህን ሲሆን ከባድ ያደርገዋል። ይህንን ደግሞ ወዴት ወስደዋል? ማህበረሰቡ አራት ዓመት ሙሉ ለፍትህ የኢህአዴግ መጀመሪያ ዓመት ሲነሳ ዲሞክራሲያዊ ጥያቄ ነው የጠየቀ፣ የስራ ጉዳይ ጥያቄ ነው የጠየቀ፣ የማህበራዊ ፍትህ ጥያቄ ነው የጠየቀ፣ አሁን ላለበት ለደረስበት ንቃተ ህልና የማይመጥን አመራር ነው ብሎ ነው የጠየቀ። መጨረሻ ሄደው የተገኘ ግን የእነዚህ የልማት የኢኮኖሚ የፍትህ እጦት ጠፍቶ ወደ ግዛት አስመልሳለሁና ባንዲራን ቀይራለሁ ነው። ስለዚህ አጀንዳው ራሱ ዳይቨርት ተደርጓል። የግዛት ጥያቄ አሁን አጀንዳ መሆን አልነበረበትም። የባንዲራ ጥያቄ አሁን አጀንዳ መሆን አልነበረበትም። ምክንያቱም ስርዓት የሆነ እነዚህ ዩዝ ሞመንት ይቻሉ ዩዝ ሞመንት ብቻ አይደለም፣ ይህ ዩዝ ሞመንት ሚሊታራይዝድ ሆኗል። መሳሪያ እንኳን ባይኖሩ ሜንታሊ ግን ወደ መንግስትን የሚያስፈራራ መንግስትን የሚያስገድድ በምርጫ የተመረጠም የሚያወርድ ራሱን ህግን ኢምፖዝ የሚያደርገው ይሄ ምንድን ነው የሚባለው የኮሚቴ መንግስት በሚመስል መልኩ ማለት ነው። የኮላፕስ ስቴት እና ፌልድ ስቴት የምንላቸው ያን ኖርማል እና በህግ የተቋቋመ ትቶ ለምሳሌ ቀረውን የሚፈራ እጆውን የሚፈራ ፋኖን የሚፈራ እነዚህ የሚፈራ መንግስት ሲሆን መንግስት ራሱ ለማስተካከል እድል የለውም ማለት ነው። ስለዚህ ምን ፈጠረ ማለት ነው? ለመንግስት እንዳንጠይቀው እንኳን መንግስትን